ሁለት ክፍል አንድ ከብሉይ ኪዳን አንድ ከአዲስ ኪዳን እናያለን። እግዚአብሔር ያምላካችንን ቃል ዘዳግም ምዕራፍ 33 ከቁጥር 26 እስከ 27 ድረስ እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3 ድረስ ያለውን ክፍል እናነባለን። በጌታችን በመድኃኒታችን በኢየሱስ ክርስቶስም እንዲህ ይላል፣ ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው። መኖሪያህ የዘላለም አምላክ ነው። የመልእክቴ ርዕስ መኖሪያህ የዘላለም አምላክ እግዚአብሔር ነው የሚል ነው። እግዚአብሔር የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 1 እስከ 3 እንዲህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባላልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። መኖሪያህ የዘላለም አምላክ እግዚአብሔር ነው፣ በዚህ በምድርም በሰማይም የዘላለም መኖሪያ የሰራዊት ጌታ እግዚአብሔር ነው። እህቴ ሆይ መኖሪያሽ እግዚአብሔር ነው። ወንድሜ ሆይ መኖሪያህ እግዚአብሔር ነው። መኖሪያችን የሰራዊት ጌታ እግዚአብሔር ነው። እንጸልያለን እግዚአብሔር እንዲናገረን። እግዚአብሔር እንዲናገረን እንጸልይ። ወገኖቼ ጸልዩ። እስቲ ጌታ ሆይ ተናገረኝ ተናገረኝ፣ እባክህ ተናገረኝ። አሁን ያነበብኩላችሁ ይሄ የእግዚአብሔር የአምላካችን ቃል ሙሴ በመጨረሻው የስንብቱ ጊዜ ለእግዚአብሔር ሕዝብ ከግብፅ ባርነት ለወጣው ሕዝብ የተናገረው ቃል ነው። ምናልባትም የእግዚአብሔር ሰዎች እንደሚናገሩት የመጽሐፍ ቅዱስ አዋቂዎች የሙሴ ማሳሰቢያ እንደገና ክለሳ ነው። የእግዚአብሔርን ሐሳብ በሕዝቡ ሕይወት ውስጥ እግዚአብሔር ያለውን ዓላማ ሙሴ የከለሰበት እንደገና የተናገረበት ክፍል ነው ብለው ይናገራሉ። ይሁንና አሁን ይህንን ቃል በዚህ ስፍራ ስንመለከት እግዚአብሔር አምላካችን በሙሴ በኩል ለእስራኤላውያን የስንብት ንግግር ባደረገበት በዛ ስፍራ ላይ ለእስራኤላውያን ዋና የሆነ ቁልፍ ቃል ሲነግራቸው እንመለከታለን። አምላካችሁ እግዚአብሔር እንደሰጣችሁ የተስፋ ቃል ወተትና ማር ወደምታፈሰው ምድር ያስገባችኋል። ወተቱንም ማሩንም ትበላላችሁ ትጠጣላችሁ፣ ግን እሱ መኖሪያችሁ አይደለም። መኖሪያችሁ ወተትና ማር አይደለም። ወተትና ማር በምታፈሰው ምድር ውስጥ በምትገቡበት ጊዜ ዋስትናችሁም እሱ አይደለም። መኖሪያችሁ የሰራዊት ጌታ እግዚአብሔር ነው ብሎ ይህንን ማሳሰቢያ ይሰጣችኋል። እግዚአብሔር ነው መኖሪያችሁ። የሚያኖራችሁ እግዚአብሔር ነው። የሚያስወጣችሁ የሚያስገባችሁ እግዚአብሔር ነው። ለአሁንም ለዘላለምም መኖሪያ መሆን የሚችል እሱ ብቻ ስለሆነ ብሎ ሙሴ ይነግራቸዋል። እኔ የሚገርመኝ ሙሴ ይህም ብቻ አልነበረም። ከመጀመሪያው እየተናገረ ሲመጣ ምዕራፍ 11 ላይ ያሳስባችኋል። አሁን እናንተ የምትገቡበት ምድር በግብፅ ምድር እንደነበረው አይነት ምድር አይደለም። በእግራችሁ እያጠጣችሁ ሽንኩርት እየተከላችሁ እንደኖራችሁበት ሜዳማ ቦታ አይደለም ይላቸዋል። ምዕራፍ 11 ላይ አይደለም፣ እንደሱ አይደለም። ይቀየራል፣ አኗኗር ይቀየራል፣ መኖሪያ ቦታ ይቀየራል፣ ቦታ ይቀየራል ይላቸዋል። እንደሱ አይደለም፣ እንደ ግብፅ አይደለም የምትኖሩት። ይሄ የምትገቡበት ምድር ስርዓት ያለው ምድር ነው። ስርዓቱም ሰማያዊ ስርዓት፣ እግዚአብሔራዊ ስርዓት ያለው ቦታ ነው ብሎ ይነግራቸዋል። ሶስት ሀሳቦችን ያነሳና ይነግራቸዋል። አንደኛ የምትገቡባት ምድር በእግርህ እያጠጣህ በመስኖ እርሻ እንደኖርክባት ምድር ሳትሆን በአምላክህ በእግዚአብሔር ችሎታ በሰማይ ዝናብ የምትረካ ምድር ናት። ትጠብቃለህ፣ ዝናብ ከእግዚአብሔር ዘንድ ትጠብቃለህ።
እግዚአብሔር አምላክ ዝናቡ ሲያዘንብልህ ነው እቺ ምድር መታበቅልልህ ያልበለዚያ ታበቅልልህ ለምን ቢባል እሾክና ኩርንችት የሞላባት ምድር ናት እንደዚህ አይነት ርስት እንደዚህ አይነት ከሜዳማ ስፍራ ግብጽ ከተባለው ምድር ከወንዝ ዳርቻ እግዚአብሔር አፍልሶ ኮረብታማና እንደዚሁም እሾካማ የሆነ ምድር ውስጥ ህዝቡን ያስገባል ወይ አዎ ያስገባል ለምን መኖሪያው ቦታው ሳይሆን መኖሪያው እግዚአብሔር መሆን ሲፈልግ ሃሌሉያ ብዙ ጊዜ ወገኖች ሆይ ወደ ጌታ ወደ ኢየሱስ ክርስቶስ ስንመጣ ከነበርንበት ስፍራ ስለምንናጋ ብዙ ነገሮች አይመቹንም እግዚአብሔር አምላክ ምቾቶቻችንን በሙሉ መነቅነቅ ይጀምራል ምቾቶቻችንን የነቀነቀ እግዚአብሔር አምላክ እሱን ብቻ ተስፋ እንድናደርግ ከእግዚአብሔር ከአምላክ በሚወጣ ከስንፋሱ በሚወጣ መንፈስና ከስንፋሱ በሚወጣው ቃሉ መኖር እንድንለማመድ እግዚአብሔር አምላክ የተጠጋንበትንና የተለጠፍንበትን ነገር ማነቃነቅ ይጀምራል ክብር ለእግዚአብሔር ይሁን አሜን ዛሬ ምናልባት የሚያነቃንቀው ካለ ያነቃንቀው አሜን አይደለም እንደ ግብጽ ምድር አይደለም የምትገቡበት ምድር ቶሎ ቶሎ መናገር አለብኝ እንደ ግብጽ ምድር አይደለም የምትገቡበት ምድር በመስኖ የሚጠጣ መሬት አይደለም አይመችም እንደዛ አይመችም ብትሞክርም አትችልም እንደሱ ምክንያቱም ኮረብታና ሸለቆማ ቦታ ነው ታዲያስ በሰማይ ዝናብ ይረካል ሃሌሉያ አሜን ክብር ለጌታ ይሁን አሜን በሰማይ ዝናብ የሚረካ ነው አለው ሁለተኛ አምላክህ እግዚአብሔር የሚጎበኛት ምድር ነች እሺ የምትገባባት ምድር አምላክህ እግዚአብሔር የሚጎበኛት ምድር ናት እግዚአብሔር ብቻ የሚጎበኛት ዘመድ አዝማድ አይደለም የሚጎበኛት እግዚአብሔር አምላክ የሚጎበኛት ምድር ናት የምትገባባት ምድር ስለዚህ መኖሪያ የዘላለም አምላክ እግዚአብሔር ካልሆነ በስተቀር እዛ ምድር ላይ መኖር አትችልም መኖር ከፈለክ እግዚአብሔር አምላክን መኖሪያ አድርግ እግዚአብሔር አምላክ መኖሪያችን ይሆንልን አሜን ሶስተኛ የሚነግራቸው ከአመቱ መጀመሪያ እስከ አመቱ መጨረሻ ድረስ የእግዚአብሔር አይኖች ሁልጊዜ በእርሷ ላይ ናቸው ይላል ክብር ለጌታ ይሁን አሜን ይቺ ምድር ኮረብታማና ሸለቋማ ትሁን እንጂ በሰማይ ዝናብ ትረካለች ሁለተኛ እንደገና ደግሞ አምላክ እግዚአብሔር የሚጎበኛት ምድር ናት ሶስተኛ እንደገና ደግሞ የእግዚአብሔር አይኖች ሁልጊዜ በእርሷ ላይ ናቸው እዛች ምድር ላይ ተቀምጦ እግዚአብሔር አያይም አይባልም እግዚአብሔር ያያል ቀድም አምልኮ የምትመራው እህታችን እግዚአብሔር ያያል ስትነበረ እግዚአብሔር ያያል ይመለከታል እቺን ምድር ያያታል ይመለከታታል ለምን የእግዚአብሔር አይኖች በእርሷ ላይ ስለሆኑ ክብር ለጌታ ይሁን አሜን እግዚአብሔር ያያል ስለዚህ እስራኤል ሆይ መኖሪያ የዘላለም አምላክ እግዚአብሔር ነው እርካታ ያለው ከሱ ዘንድ ነው ጉብኝት ያለው በርሱ ዘንድ ነው እንደገናም ደግሞ እይታም ያለው በርሱ ዘንድ ስለሆነ እባክህ እስራኤል ሆይ መኖሪያ የዘላለም አምላክ እግዚአብሔር ነው እግዚአብሔር አምላክ መኖሪያችን ይሆንልን አሜን እያለ ሙሴ ይናገራል በዚህ ምክንያት መጨረሻም ላይ ሙሴ ይመጣና ይሹሩን ሆይ በእግዚአብሔር የተወደድክ ህዝብ ሆይ መኖሪያ የዘላለም አምላክ እግዚአብሔር ነው ስለመኖር ስናስብ የሚያስፈልጉን ብዙ ነገሮችን ቆጥራለን ወገኖች ሆይ ጥሩ ኑሮ መኖር ስንፈልግ ምን ቆጥራቸው ብዙ ጥሩ ነገሮች አሉ እግዚአብሔር ይመስገን ግን እንደሱ መኖሪያ መሆን አይችልም ለአማኝ ለክርስቲያን ዳግመኛ ለተወለደ የሰይጣን ጸበኛ ለሆነ ሰው መኖሪያው የሰራዊት ጌታ እግዚአብሔር ብቻ ነው አሜን እግዚአብሔር ብቻ መኖሪያ እግዚአብሔር ብቻ መኖሪያ ነው እግዚአብሔር መኖሪያችን ሲሆን ወገኖች ሆይ በሕይወታችን የሚሆኑ ነገሮች አሉ እግዚአብሔር አስተማማኝ መኖሪያ ነው አንደኛ እግዚአብሔር መኖሪያ ሲሆን በረሃብ ዘመን በችግር ዘመን በጦርነት ዘመን በመከራ ዘመን እግዚአብሔር አምላክ አስተማማኝ መኖሪያ ነው ክብር ለጌታ ይሁን አሜን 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 ምን ነው አሜን አትሉም እንዴ እግዚአብሔር መኖሪያ ነው ያልኩት እዚህ እንደገና አሜን እግዚአብሔር ይባረክ አሜን መኖሪያ ነው እግዚአብሔር መኖሪያ ነው በእውነት መኖሪያ ነው እግዚአብሔር መኖሪያ ነው አላኖራችሁም እንዴ አላያችሁም እንዴ ደጆች ተዘግተው ተከርችመው ቀኑ ጨልሞ ከተሞች
በብዙ ነገር የደመቁ ከተሞች የአይጥ መፈንጫ ሆነው አላያችሁም እንዴ ወገኖች ሆይ? ባልና ሚስት ተፈራርቶ በተቀመጠበት ልጅና አባት ተፈራርቶ በተቀመጠበት ጊዜ እግዚአብሔር አምላክ አላኖረም እንዴ? መኖሪያ የዘላለም አምላክ እግዚአብሔር ነው። አሜን። ክብር ለጌታ ይሁን። እግዚአብሔር ያኖራል። በረሃብ ዘመን፣ በችግር ዘመን እግዚአብሔር አምላክ ባርኮ ያኖራል። ዘፍጥረት ምዕራፍ 26 ላይ አንድ ታሪክ አለ። ዘፍጥረት ምዕራፍ 26 ላይ በአብርሃም ዘመን እንደነበረው ይላል። በአብርሃም ዘመን እንደነበረው በምድር ላይ እጅግ ረሃብ ሆነ ይላል። በአብርሃም ዘመን እንደነበረው በምድር ላይ እጅግ ረሃብ ሆነ። እንደገና ረሃብ መጣ፣ ረሃብ ሆነ ይላል። በአብርሃም ዘመን እንደነበረው ረሃብ ሆነ ይላል። ከዛ በኋላ በረሃብ ዘመን ምን መሆን እንዳለበት ይስሐቅ አያውቅም። ግን አንድ ነገር ትዝታ አለው። አባቱ አብርሃም በረሃብ ዘመን ወዴት እንደሸሸ ያውቃል። ስለዚህ ይስሐቅ ተንቀሳቀሰና ወደ ፍልስጤም ምድር ወደ አቤሜሌክ ሄደ። በዛ ስፍራ በደረሰ ጊዜ እግዚአብሔር አምላክ በሌሊት በራእይ ተገለጠለትና ይስሐቅ ሆይ ወደ ግብፅ አትውረድ፣ በዚህ ባለበት ስፍራ ተቀመጥ፣ እኔ ባርክሃለሁ አለው እግዚአብሔር አምላክ። ክብር ለጌታ ይሁን። አሜን። እግዚአብሔር አምላክ ምድረ በዳን ያዛል፣ የረሃብን ዘመን ያዛል። እግዚአብሔር አምላክ መከራን ያዛል። እግዚአብሔር አምላክ ከነገሮች ሁሉ በላይ ነው። ክብር ለጌታ ይሁን። አሜን። መከራን ያዛል ስል መከራ እንዲመጣ ያዛል ብቻ ሳይሆን እግዚአብሔር በመከራ ዘመን መኖርን መቻልን ያዛል። ክብር ለጌታ ይሁን። አሜን። በዚህ ኑር አለው፣ በዚህ ተቀመጥ አለው። ተቀመጥ ብቻ አይደለም፣ ዘርህን ዝራ አለው፣ እባርክሃለሁ አለው። እግዚአብሔር ሆይ ረሃብ እኮ ነው፣ ድርቅ እኮ ነው፣ መከራ እኮ ነው። አታውቅም አታይም እንዴ? አውቃለሁ አያለሁ፣ ግን ከድርቁ በላይ ነኝ፣ ከመከራውም በላይ ነኝ። እኔ አኖራለሁ፣ በዚህ ስፍራ ተቀመጥ አለው። ክብር ለጌታ ይሁን። አሜን። ይስሐቅ ተነሳና ዘሩ ሊዘራ ተነሳ፣ ብድግ አለ፣ ተነሳ። ዘር እንዴት ይዘራል? ዘር የሚዘራው በእርሻ ላይ ነው። ቅዱሳን ወገኖች ሆይ ብዙዎቻችሁ ታውቃላችሁ፣ ዘር የሚዘራው በእርሻ ላይ ነው። ለእርሻው ከለመለመ በደንብ ከለሰለሰ በኋላ ከአረም ነፃ ከሆነ ልክ ምቹ በሆነ ጊዜ ነው ዘር ሲዘራ። እርሻው መሬቱ ያንን ዘር ዝም ብሎ ያዝ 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 እያደረገ ይቀበላል። አሸዋ ላይ ሲዘራ ግን አሸዋው ይጮኋል፣ እግር ያጮኸዋል፣ ዘሩ ያጮኸዋል። ጫጫታ ነው፣ እንዴት ይዘራል? ግን እግዚአብሔር ካለ ምድረ በዳ ላይ ዘር ይዘራል። ሃሌሉያ! ክብር ለጌታ ይሁን። አሜን። ዛሬ ምድረ በዳ ውስጥ ነው ያለሁት የምትሉ ወገኖቼ፣ ምናልባት ካላችሁ ዘር አይበላም፣ በምድረ በዳ ዘራችሁን ዝሩ። የሰራዊት ጌታ እግዚአብሔር በመቶና በሺህ እጥፍ ይባርካችኋል። አሜን። ዘርን ዝራ አለው። ብዙ ጊዜ ወገኖች ሆይ እኛ አማኞች በችግርና በመከራ ውስጥ በምናልፍበት ጊዜ ብዙ ጊዜ የሚታየን ቀጣይ ህይወቴ ምን ይሆናል፣ በሚቀጥለው ጊዜ ምን ሆናለሁ የሚል ስጋት ውስጥ እንገባለን። በጌታ በኢየሱስ ክርስቶስም አንድ እውነት ነግራችኋለሁ። የሰራዊት ጌታ እግዚአብሔር አምላክ ዛሬን ካኖረን ነገም ያኖረናል። ሃሌሉያ! እግዚአብሔር መኖሪያ ሲሆን ይስሐቅ ወደ ግብፅ አትውረድ፣ መኖሪያ ግን የሰራዊት ጌታ እግዚአብሔር ነኝ፣ በዚህ ባለበት ስፍራ ተቀመጥ፣ መኖሪያ እኔ ነኝ አለው። ወገኖች ሆይ ታውቃላችሁ፣ ሁኔታዎች አንዳንድ ጊዜ አልመች ሲሉን በተለያየ ሁኔታ ውስጥ በምናልፍበትና ነገሮቻችን ወገኖች ጠንካራ በሚሆኑብን ጊዜ ወገኖች ታውቃላችሁ፣ እግዚአብሔር አምላክ መኖሪያ እኔ ነኝ ሲለን መቀበል ያቅተናል። ምክንያቱም ሰዎች ስለሆንን እግዚአብሔር ግን መቀበል ያቅተን እንጂ ሰምጡን ሰምተን ቃሉን ሰምተን መኖር ስንጀምር የሰራዊት ጌታ እግዚአብሔር አምላክ ምድረ በዳችንን ማዘዝ ይጀምራል። ሃሌሉያ! ክብር ለጌታ ይሁን። አሜን። የእግዚአብሔርን ቃል ሰምቶ መታዘዝ በጣም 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 ዋጋ ያስከፍላል። እኔና ባለቤቴ ከዛሬ 31 ዓመት ተኩል በፊት የተዋወቅ ነው። በነገራችን ላይ እኔ ጌታ እኔን ያገኘኝ የገና ዕለት ጠዋት ነው። እንደገናም ደግሞ ሚስት የሰጠኝ ጮኛ የሰጠኝ የገና ዕለት ጠዋት ነው። እና የገና ዕለት ጠዋትን በጣም ነው የምወደው። እኔ ጌታን ያገኘሁበትን ቀን ልለፈውና እጮኛ ያገኘሁበትን ቀን ብነግራችሁ
እኔና ባለቤቴ ካዛንቺስ አንድ ቸርች ነው የምናመልከው፣ መሰረተ ክርስቶስ ቤተ ክርስቲያን። ያን ጊዜ ካዛንቺስ መካነ ኢየሱስ ጂሰስን ፊልም ልናሄድን የገና ለጠዋት ተጋብዘን ጂሰስን ፊልም ይሁ ተብሎ በቸርች ታዘን ነው። ያኔ እንዳሁኑ አይደለም፣ ያኔ በትእዛዝ ነው። ሂዱና ይሁ አይገኝማ። ስለማይገኝም እንደ ድልም ነው ሄዶ ማየት ጂሰስን ፊልም። ና ጂሰስን ፊልም ልናይ ስንሄድ ሴቶች በዚህ በኩል ወንዶች በዚህ በኩል ተቀመጥን። እኔ እንደዛ እንደ ወንድሜ ግርግዳ ጥግ ነው ቁጭ አልኩት። እሷ ደግሞ እንደዛች እንደ እህቴ ግርግዳ ጥግ ነው ቁጭ አለችው። ምን ስታረግ ተወርውራ እንዳየችኝ አላቅም። ምን ሳረግ ተወርውሬ እንዳየዋት አላቅም። በጌታ በኢየሱስ ስም ብዬ ልቤን ስደግፍ ብቻ ነው የማውቀው። እንደ ጦር የተወጋሁት እኔ ወንድማችሁ ያን ቀን ነው። እኔና ባለቤቴ ለመጋባት ከሚዜዎቻችን ጋር 4 ዓመት ስንጸልይ ምንም ነገር ስለሌለን እግዚአብሔር አምላክ እንዲህ አለኝ፣ አሁንም ዓመት ብትጨምር ምንም አታመጣ፣ መኖሪያህ እኔ ነኝ። እኔ ምድረ በዳ ላይ በረከቴን አስዣለሁ። ቃሌን የምትሰማ ከሆነ አግባ አለኝ። ሃሌሉያ አሜን። ክብር ለጌታ ይሁን፣ አሜን። ከዛ በኋላ የሆነውን የሚያውቁ ሰዎች ይንገሯችሁ። ምን ለማለት ፈልጌ ነው ወገኖች ሆይ? የእግዚአብሔርን ቃል ሰምተን በምንታዘዝበትና እሺ በምንልበት ጊዜ እግዚአብሔር አምላክ ይባርከናል። ሃሌሉያ። ይስሐቅም እግዚአብሔርን ታዘዘ። ይስሐቅም ዘሩን ዘራ ይላል የእግዚአብሔር ቃል ሲናገር። ከዛስ 100 እጥፍ፣ ከዛስ በጎቹ፣ ከዛስ ከብቶቹ፣ ከዛ በቃ የአቤሜሌክ ሰዎች በፍልስጤም ያሉ ሰዎች እስኪቀኑበት ድረስ እግዚአብሔር አምላክ እያትረፈረፈ ባረከው። አሁንም እግዚአብሔር አምላክ እያትረፈረፈ ይባርካችኋል። እግዚአብሔርን ቃል ሰምታችሁ መኖሪያችሁ እግዚአብሔር እንዲሆን እግዚአብሔር አምላክ ይርዳችሁ። አሜን። ያትረፈረፈ የሚባርክ እግዚአብሔር ነው። እኔ ምስክር ነኝ። ይባርካል። እግዚአብሔር ይባርካል። በመንፈስም ይባርካል፣ በስጋም ይባርካል። እግዚአብሔር የተባረከ ይሁን። በመንፈስ መባረክ ይቀድማል። በመንፈስ ስንባረክ የስጋ በረከት ይከተለናል። ግን እግዚአብሔር አምላክ ስሙኝ ይላል። በጌታ በኢየሱስም እግዚአብሔር መስማት ይሆንልን። አሜን። መኖሪያችሁ እኔ ነኝ። አንዳንድ ጊዜ አማራጭ ያሳጣናል። በጌታ በኢየሱስም አማራጭ እያሳጣ መኖሪያ ይሁንን። አሜን አሜን። አማኞች ከኔ ጭምር አንዳንድ ጊዜ ከእግዚአብሔር መኖሪያችን የሚመስለን በሰማይ ቤት ስንሄድ ወይ ጌታ ሲመጣ ስንነጠቅ ይመስለናል። ከዛሬ ጀምሮ ነው እግዚአብሔር አምላክ መኖሪያሽ መሆን የሚፈልገው። የኔ ወንድም የእግዚአብሔር ጥገኛ እግዚአብሔር ያድርጋችሁ። አሜን። መኖሪያ እኔ ነኝ። በረሃብ ዘመን ይሄ አንደኛ ነገሥት ምዕራፍ 17 ላይ አንድ ድንገት የተከሰተ አንድ እብድ የሚመስል ነቢይ ታገኛላችሁ። ድንገት የተከሰተ ነቢይ ነው። ኤልያስ ይባላል። የት እንደተወለደ የት እንዳደገ ምናምን አይገልጥም። ዝም ብሎ ብቻ ኤልያስም ይላል። ቴስቢያዊው ኤልያስም ብሎ ነው የሚጀምረው ቃሉ። ይገርማል። መጣና ከእግዚአብሔር አፍ በቀር ከእግዚአብሔር አፍ ቃል በቀር ሰማያት ዝናብን አያዘንቡም ጠልንም አያንጠባጥቡም አለ። ሰማይን ዘጋ። ከዛ በኋላ ድርቅን አወጀ። ምንም በቃ ውሃ እንዳይኖር ምን እንዳይኖር ምድረ በዳ አረገው በአንድ ጊዜ። በቃል እኮ ነው እግዚአብሔር እንዲህ ይላል ካፌ ቃል በቀር ብሏል እግዚአብሔር አለና ዘጋና፣ ከዛ በኋላ እግዚአብሔርን ጠየቀው። እኔስ የት ልሂድ? የልኑር እኔ? ሰማይን ዝጋ አልከኝ፣ ሰማይን ዘጋው። መጣው፣ ሰማያውን ዘግቼዋለሁ፣ ያልከኝን አድርጌያለሁ። ቀጥሎስ እኔ ምን ልሁን? የልኑርልህ አለው። እንዲህ አለው እግዚአብሔር፣ ሂድ፣ በኮራት ፈፋ ውስጥ ተሸሸግ፣ ይመግብህ ዘንድ አንድ ቁራ አዝዣለሁ አለው። እግዚአብሔር አምላክ ቁራ አዝዣለሁ ይመግብህ ዘንድ፣ ያ ቁራ እየመጣ ያበልሃል አለው። እንዴት እግዚአብሔር ሆይ፣ መኖሪያህ እኔ ነኝ፣ የኮራት ፈፋው አይደለም፣ የምልህን ቃሌን አድርግ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ቃል እንድንታዘዝ እግዚአብሔር ይርዳን። ቅዱሳን አባቴ ልጆች እባካችሁ፣ እግዚአብሔር ቃሉን ሲልክ ቃሉን ስናደርግ ነው ከእግዚአብሔር ጋር መኖር የምንችለው። ቃሉን እምቢ ብንል ከእግዚአብሔር ጋር መኖር አንችልም። ወገኖች ወይ እድሜ ልንቆጥር እንችላለን? በፍጹም አይሆንም። በጌታ ፊት ነግራችኋለሁ፣ እግዚአብሔር አምላክ ቃሉን ሰምተው የሚታዘዙ ሰዎች መኖሪያቸው እኔ ነኝ ይላል። ክብር ለጌታ ይሁን። መጨረሻ ላይ ስመጣ መደምደሚያውን ታዩታላችሁ። ሄደና በኮራት ፈፋ ውስጥ ተሸሸገ። እዛ ውስጥ ገባ። እዛ ውስጥ መኖር ጀመረ። ቁራ እያመጣ ይመግበዋል፣ ይበላል።
አፒታይቱንም ከቁራ ተቀብሎ የሚበላበትንም አፒታይት እግዚአብሔር ሰጥቶታል። የኮራት በፋውጽም ወረድ ይያለ ዋውን ይጣጣል። አንድ ላይ ነው ያስታረቀው። ሁሉ ነገር ይታረቃል። ሰው እግዚአብሔር መኖርያው ሲሆን የሚበላውም የሚጣጣውም የሚለብሳውም አንድ ላይ ይታረቃል። አንዳንድ ሰዎች ወገኖች ወይ እግዚአብሔር መኖርያቸው ሳይሆን ሲቀር ታውቋቸዋላችሁ። ከሚለብሱት ልብስ ጋር ይጣላሉ። ከመልካቸው ጋር መስታወት አይተው ይጣላሉ። በቃ ሁሉ ነገር አይመቻቸውም። ጸበኛ ይሆናሉ፣ አይስማሙም። እግዚአብሔር መኖርያችን ሲሆን ግን ከሁሉ ነገር ጋር እንስማማለን። እግዚአብሔር አምላክ በኢየሱስ ክርስቶስ መኖርያ ይሁነን። አሜን። ቁራውም ይግባባል፣ ከቁራውም ጋር ይግባባል። ምግብ ይቀባበላል፣ ከኩራት ፈፋ ውስጥም እየወሰደ ይጠጣል። እና በቃ ይጠጣል። የወረ አንድ ቀን በልቶ ሲወርድ የለም ውሃ። እግዚአብሔር ሆይ ይህ የኩራት ፈፋው እኮ በቃ ደረቀ፣ ውሃ የለም፣ ከዚህ በኋላ የት ነው የምኖረው ሲል እግዚአብሔር አምላክ እንዲህ አለው፣ ትመግብ ዘንድ አንዲት ባልቴት አዝዣለሁ፣ ተነሳና ወደ ሰራብታ ሂድ አለው። እግዚአብሔር የተባረከው ተነሳና ወደ ሰራብታ ሰራብታ ሲሄድ ሰራብታ ጋር አንዲት ሴት ጭራሮ ትለቅማለች። ልክ ቅጥሩ አካባቢ ወደ ከተማዋ በር በደረሰ ጊዜ ጭራሮ የምትለቅም ሴት ያያል። አንቺ ሴት፣ አቤት። ውሃ ጠጭኝ። እሺ ብላ ውሃ ልታጠጣው ስትሄድ፣ እባክሽን በቤትሽ ቁራሽ እንጀራ ካለ ቁራሽ እንጀራ ይዘሽልኝ ነው ያለ። እግዚአብሔር ወገኖች ወይ ትመግብ ዘንድ አዘጋጅቻለሁ ያላትን ሴት እያገናኘው ነው እያገናኘው እኮ ነው። እዛ ሴትዮዋ ቆመችና ምን አይነት ጥያቄ ነው? እኔና ልጄ በልተነው እንሞት ዘንድ በዚህ በረሃብ ዘመን ማድጋው ጥቂት ዱቄት አለ፣ ማሰሮ ውስጥ ጥቂት ዘይት አለ። በቃ እሱንም እኔና ልጄ በልተነው ልንሞት ነው ብላ ስትለው፣ አይ እሱንም ጋግረሽ ለእኔ ምንጎች አምጪ፣ አንቺም ልጅሽም የቀረውን ብሉ አላት። የቀረውን ብሉ? ይሄ አዲስ ነው። የቀረውን ብሎ አይቀርም እኮ በልተን ልንሞት ነው። ምን ይቀራል? እግዚአብሔር እንዲህ ይላል። ክብር ለጌታ ይሁን፣ አሜን። እግዚአብሔር እንዲህ ይላል። በረሃብ ዘመን መኖሪያ የሚሆን እግዚአብሔር እንዲህ ይላል። በረሃብ ዘመን የሚያስመካ እግዚአብሔር እንዲህ ይላል። የሚያሻግር እግዚአብሔር እንዲህ ይላል። መከራን የሚያሳልፍ እግዚአብሔር እንዲህ ይላል። ይህ የመከራው ዘመን የረሃቡ ዘመን እስኪፈጸም ድረስ ዱቄቱ ከማድጋ ዘይቱም ከማሰሮው አይጨረስም። አሜን አለች። እንዳይርስ ክብር ለጌታ ይሆናል። ሴትዮዋ አሜን አለችና ሄደች። ስትገባ ቃል ቀድሞ ገብቷል። ሃሌሉያ! የሰራዊት ጌታ እግዚአብሔር አምላክ ይርዳን። ቅዱሳን የአባቴ ልጆች የእግዚአብሔርን ቃል ከመልመድ እግዚአብሔር ያውጣን። እግዚአብሔር ሲናገር አሜን እንድንል ማለቴ በአፋችን ሳይሆን ተቀብለን ይዘን ቤታችን መግባት እንድንችል እግዚአብሔር ይርዳን። ክብር ለጌታ ይሁን፣ አሜን። ቃል ወሰደችና ቃሉን ይዛ ገባች። ቃሉ ገባ። ሄደች፣ እንዳላት አደረገች፣ አመጣች። የእግዚአብሔር ቃል ሲናገር ምን እንደሚል ታውቃላችሁ? እግዚአብሔርም በኤልያሳፍ እንደተናገረ የረሃቡ ዘመን እስኪፈጸም ድረስ ዱቄቱም ከማድጋ ዘይቱም ከማሰሮው አልተጨረሰም። እግዚአብሔር መኖሪያ ሲሆን በረሃብ ዘመን ያኖራል። ሃሌሉያ አሜን። ክብር ለጌታ ይሁን፣ አሜን። እግዚአብሔር መኖሪያ ሲሆን ወገኖቹ በረሃብ ዘመን ያኖራል ያኖራል። ክብር ለጌታ ይሁን። ሁለተኛ እግዚአብሔር መኖሪያችሁ ሲሆን ታውቃላችሁ፣ ከተሰወረና ከተገለጠ ከጠላት ከዳቢሎስ ወገኖቼ ውጊያና ሰልፍ ከረቀቀ ከክፉ ሰዎች ክንድ እግዚአብሔር ይጠብቃችኋል። እግዚአብሔር መኖሪያችሁ ሲሆን፣ አሜን። ክብር ለጌታ ይሁን፣ አሜን። እግዚአብሔር አምላካችን አንድ ቀን በዘፍጥረት ምዕራፍ 31 ላይ ወደ ያዕቆብ መጣ። ያዕቆብ በላባ ቤት እየኖረ ነው ያለው። የያዕቆብን ኑሮና እንዴት እዛ እንደሄደ አልተርክላችሁም ስለምታውቁት ባላችሁ ላይ ለመጨመር ስለሆነ የተማራችሁ ስለሆናችሁ። ነገር ግን ወገኖች ሆይ ታውቃላችሁ፣ ያዕቆብ በላባ ቤት እየኖረ እያለ መከራው እየጸናበት እግዚአብሔርም እየተዋጋለት ከቆዩ በኋላ አንድ ቀን እግዚአብሔር አምላክ ወደ ላባ መጣ፣ ወደ ያዕቆብ መጣ። ያዕቆብ ሆይ አለው። ያን ጊዜ መችቶብህ ጫካውስ በተኛ ጊዜ ድንጋዩን ተንተርሰ ተኝተ በነበረበት ጊዜ ዘይት አፍስሰህባት ቤቴል ብለህ የወጣህባት ምድር እኔም ወደዚህ ስፍራ መልስሃለሁ ያልኳህ ቦታ ትዝ ትልሃለች? ከዛሬ ጀምሮ በላባ ቤት መኖር አበቃ። በቤቴ ትኖር ዘንድ ወደ ቤቴል ውጣ። ተነሳ፣ ከያዕቆብ ከላባ ቤት ተነሳና ውጣ አለና እግዚአብሔር አምላክ ያዕቆብን አዘዘው። ያዕቆብም ወጣ። ሚስቶቹን፣ ልጆቹን፣ ከብቱን እግዚአብሔር የሰጠውን
ያንን እግዚአብሔር አምላክ ይጌታ መልአክ እየመጣ ላባ ኃይለኛ ሰው ስለሆነ ላባ በጣም ጫካኝ ሰው ስለሆነ ላባን የተቋቋመ ያዕቆብን የባረከበትን ባረከው ታውቁታላችሁ። እነዛን ሁሉ ይዞ ያዕቆብ ሁለቱም ሚስቶቹ ልጆቹን ሁሉ ይዞ ወጣ፣ ከላባ ቤት ወጣ። እግዚአብሔር አምላክ ወገኖች ሆይ በእውነት በእውነት መንፈሳዊ ህይወታችሁን ከያዘ ባሪያ ካደረጋችሁ ከላባ መንፈስ እግዚአብሔር አውጣችሁ። አሜን። ክብር ለጌታ ይሁን። አሜን። የምትጸልዩ ጸልያችሁ ማጠግቡ በእውነት ትንቢት ተናግራችሁ ራእይ አይታችሁ ማጠግቡ የእግዚአብሔርን ቃል አጥንታችሁ አንብባችሁ በልታችሁ የማትጠግቡ የእግዚአብሔርን ቃል ዘምራችሁ የማትጠግቡ ያድርጋችሁ በኢየሱስ ስም። አሜን። ክብር ለጌታ ይሁን። አሜን። ላባን እያመለከ ነው የሚኖር የነበረው ሰውየው አምልኮት እግዚአብሔር ጠፍቶበት ነበረ። እግዚአብሔር አምላክ መለኮታዊ ራእይ ከሰማያት ገልጦለት መሰላል ተዘርግቶ መላእክት ሲወጡ ሲገቡ ባየት ማየት ብቻ ሳይሆን እግዚአብሔር አምላክ ለምን እንደሚፈልገው ምን በሕይወቱ ማድረግ እንዳለበት ነግሮት ነበረ። የላባ ቤት መከራ ያንን ሁሉ ራእይ ከሕይወቱ አጥፍቶበት ነበር። ዛሬ ወደ ተፈጠረለት ዓላማ ሊመለስ ከላባ ቤት ውጣ፣ መኖሪያ እኔ እሆንልሃለሁ፣ ና ወደ እኔ አለው። እግዚአብሔር አምላክ ወደ ፈቃዱና ወደ ሐሳቡ ይመልሰን። አሜን። ወገኖች ሆይ ኃጢአት ባሪያ ሲያደርገን ወገኖች የታውቃላችሁ፣ የመጀመሪያ ስራው ከእግዚአብሔር እኛን መለየት ነው። እኛን ከእግዚአብሔር መለየት የእግዚአብሔርን ሐሳብና ፈቃድ ሳይሆን የኃጢአትን ኃይልና ጉልበት መቋቋም ስለሚያቅተን ወገኖች ሆይ የኃጢአትን ሐሳብ የስጋችንን ሐሳብ የነፍሳችንን ፈቃድ ማድረግ ነው የሚቀናን። እግዚአብሔር ከኛ ጋር ያለ እስኪ መስለን ድረስ ወገኖች ሆይ የእግዚአብሔር ሐሳብና ፈቃድ ነው ብለን እስክናምን ድረስ ወገኖች ሆይ ያ ነገር ባሪያ አድርጎ ይገዛናል። ዛሬ ግን በጌታ በኢየሱስ ክርስቶስ ስም የላባ ቀንበር ይሰበራል። በናዝሬቱ በኢየሱስ ስም እግዚአብሔር አምላክ ነፃ አውጪ ጌታ ነው። ሃሌሉያ። አሁን የላባ ቤት መኖሪያ በቃና፣ እኔ ወደ እኔ ውጣ፣ እኔ መኖሪያ እሆናለሁ አለ። ያዕቆብም ሰማና ወጣና ሄደ። ያዕቆብም ወገኖች ሆይ ተጉዞ የሶስት ቀን መንገድ ያህል ከሄደ በኋላ የያዕቆብ መኮብለል ለላባ ተነገረው ይላል የእግዚአብሔር ቃል ሲናገር። ላባም ተናደደ፣ ተበሳጨ። ጠላት ወገኖች ሆይ ጉልበታችሁን መበዝበዝ ለምዶ ነፃ በምትወጡበት ጊዜ እሺ ብሎ አይለቃችሁም። ታውቃላችሁ፣ እሺ ብሎ አይለቃችሁም። እግዚአብሔር አምላክ በኃያል ክንዱ ገብቶ እስካልቆረጠው ድረስ የናዝሬቱ ኢየሱስ የእግዚአብሔር ልጅ ጌታችንና መድኃኒታችን በመስቀል ላይ መሰቀል አስፈልጎት ነበረ። ባሪያ አድርጎ የገዛንን የኃጢአትን ኃይልና የዲያብሎስን ኃይል ከኛ ላይ ሰብሮ ለመጣል ኢየሱስ ክርስቶስ የእግዚአብሔር ልጅ በመስቀል ላይ መስዋዕት መሆን ነበረበት። ወገኖች ሆይ የተከፈለው ዋጋ ቀላል ዋጋ አይደለም፣ ነፃ እንድንወጣ። ዛሬም በናዝሬቱ በኢየሱስ ክርስቶስ ስም በየዕለቱ ከሚይዘን ነገር ኢየሱስ ክርስቶስ የእግዚአብሔር ልጅ ነፃ ያወጣናል። ሃሌሉያ፣ አሜን። መቼ? እግዚአብሔር መኖሪያ ሲሆነን። እምቢ ማለት ይችላል ያዕቆብ። ሰው ፍጹም ፈቃድ አለው ወገኖች ሆይ እግዚአብሔርን መኖሪያ ያንተ ነው ብሎ መኖር ይችላል። አይ አልፈልግም፣ እኔ ሌላ መኖሪያ አለኝ ማለት ይችላል። ሰው ግን ወገኖች ሆይ ብቻውን መኖር አይችልም፣ ብቻውን መኖር አይችልም። ወይ እግዚአብሔር መኖሪያው ነው ወይ ዲያብሎስ መኖሪያው ነው። ሰው ብቻውን መኖር አይችልም። ብቻውን እንዳይኖር ተደርጎ ነው የተፈጠረው። ያዕቆብ መኮብለል ለላባ ተነገረው። ላባ ሰማ፣ ተናደደ፣ ተበሳጨ። ወንድሞቹን ሁሉ ከያሉበት ስፍራ ጠራ። የወንድሞቹ ልጆች ሁሉ አልቀሩም፣ ሰራዊት ሆኖ መጣ። እያስገመገመ እየጋለበ መጣ። የሰባት ቀን መንገድ ተጓዘ ወገኖች ሆይ ያዕቆብን ለመግደል ለመበቀል ወጣ። የበቀል አፋፍ ላይ በደረሰ ጊዜ ከታች ያዕቆብ ከላይ ላባ በሆነ ጊዜ ሌሊት ነበረና ያዕቆብም ማነው ላባም እንቅልፍ ሸለብ አደረገው። ቅልፍ ሸለብ ሲያደረገው ሲነጋ ሊወድቅበት ሲል ሳይነጋ እግዚአብሔር አምላክ መጣና ጣልቃ ገባ። ሃሌሉያ አሜን። ስንት ጊዜ እግዚአብሔር ጣልቃ እየገባ እንዳስመለጠን ወገኖች ወይ እግዚአብሔር ነው የሚያውቀው። ክብር ለጌታ ይሁን። አሜን። ያዕቆብ አያውቅም፣ እግዚአብሔር ጣልቃ ገብቷል። አንቺ አታውቂም፣ እግዚአብሔር ጣልቃ ገብቷል። አንተ አታውቅም፣ እግዚአብሔር ጣልቃ ገብቷል። ሰይጣን ፈቅዶልን የኖርን ሰዎች አይደለንም። እግዚአብሔር አምላካችን ጣልቃ እየገባ ሃሌሉያ አሜን። ጌታ ጣልቃ እየገባ የናዝሬቱ ኢየሱስ ጣልቃ እየገባ ወገኖች ሆይ በእኛና በአስጨናቂዎቻችን መካከል ጣልቃ እየገባ እኛ ሳናይ አስጥሎናል። ዛሬም ያስጥለናል፣ ነገም ያስጥለናል። መኖሪያችን የሰራዊት ጌታ እግዚአብሔር ሲሆን ሃሌሉያ አሜን። ያዕቆብ አያውቅም፣ ተኝቷል። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል
ተማምኖ ይኖራል ተማምኖ ይኖራል በእግዚአብሔር የተወደደ በርሱ ዘንድ ተማምኖ ይኖራል ተማምኖ ይኖራል ተማምኖ ይኖራል ሃሌሉያ ክብር ለጌታ ይሁን አሜን በእግዚአብሔር ወግሮች ሆይ የተወደደን ይሽሩን ሆይ መኖሪያ የዘላለም አምላክ እግዚአብሔር ነው እግዚአብሔር አምላክ ነው የያዕቆብ አምላክ ነኝ እንዳለ ስምሽን ጠርቶ ስምን ጠርቶ ያንተም አምላክ ነኝ ይላል አንተ አወክም አላወክም የሰራዊት ጌታ እግዚአብሔር አምላክ እኔና እናንተን በመስቀል ጣር አምጦ ሲወልደን ልጆች አደረገን እንጂ ባሮች አይደለንም ክብር ለጌታ ይሁን አሜን ስለዚህ መኖሪያችን የሰራዊት ጌታ እግዚአብሔር ነው ላባ ደረሰበት ሲነጋ መጣ ያዕቆብ አለው ለምን አልነገርከኝ እንዴ ቆኑ ሰይጣን በቃ ልክ እግዚአብሔር ሲይዘው ያስታውቃል ሰይጣን ይወላችሁ እግዚአብሔር ጠላት ዲያብሎስን እግዚአብሔር ሲዋጋላችሁ ያስታውቃል ለምን አልነገርከኝ እኔ ግብዣ አድርጌ ሽኝት አዘጋጅቼ ፕሮግራም አድርጌ በልልታ በጭምጨባ በሆታ ምሸኝህን ለምን አልነገርከኝ ለምን ኮበለልክ ተደብቀ ኮበለልክ ይለዋል ውሸታም ሰይጣን ውሸታም አይደል ውሸታም እኔ እኮ ብትፈልግ ኃይል ነበረኝ ዛሬ አንድ ነገር ላረግ ኃይል ነበረኝ ግን ምን ያረጋል ያባቶችህ አምላክ ያባቶችሽ አምላክ ያባቶቻችን አምላክ ለሊት መጣና በራይ እንዲህ አለኝ ምን አለ ያዕቆብን መንካት አይደለም በክፉ ቃል እንዳትናገረው ተጠንቀቅ ይህንን ደግሞ ሄደ ነገ ጧት ንገረው አለኝ ያዕቆብ አያቅም ጠላት መጥቶ ነገረው እግዚአብሔርን ያመሰግን ዘንድ ተማምኖ ቀጣይ ጉዞውን እንዲሄድ በጌታ በኢየሱስም እግዚአብሔር መኖሪያ አምባ ይሁናችሁ ወገኖቼ አያስበላችሁም ክብር ለጌታ ይሁን አሜን እግዚአብሔር መኖሪያ ሆኖለት ማንም ሰው የተበላ የለም እግዚአብሔር መልካም እረኛ ነው ሃሌሉያ አሜን ቅድም እህታችን እንደዘመረች እግዚአብሔር መልካም እረኛ ነው ጌታ ኢየሱስ መልካም እረኛ እኔ ነኝ ነው ያለው ይጠብቀናል ስለጠበቀን ዛሬ አለን እግዚአብሔር አምላክ የተባረከ ይሁን ወገኖች ሆይ ሶስተኛ የእግዚአብሔር መኖሪያ ከሁሉ የተሻለ ብቻ ሳይሆን የበለጠ አስተማማኝ ስለሆነ ነው እግዚአብሔር መኖሪያችን የሆነው አስተማማኝ ዳዊት እንዲህ ብሎ ዘመረ እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ አለ ምን በህይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ሆ በእግዚአብሔር ቤት እኖር ዘንድ ጸሎቴ ይሄ ነው ምንድነው ጸሎታችሁ ወገኖቼ ምንድነው ጸሎታችሁ ኢትዮጵያ ያሉ ወገኖቼ ወንድሞቼ እህቶቼ በቀደምም ልጄ ራሱ እዚህ ሀገር እኮ በቃ መኖር መከራ ሆነ ወጣ ማለት ሳይሻል አይቀርም ይለኛል መኖሪያ ይመርጣል ሰው አንድ ቦታ ሳይመቸው ሲቀር ሌላ ቦታ ይመርጣል ዳዊት ግን እንደዚህ አለ በህይወቴ ዘመን ሁሉ አንድ ነገር ፈልጋለሁ አለ አንድ ነገር ፈልጋለሁ ምን እንደምትፈልገው በእግዚአብሔር ቤት በእግዚአብሔር ቤት ምን ልዘን ሲበሉልኝ እናት በእግዚአብሔር ቤት እኖር ዘንድ እግዚአብሔርን አንድ ነገር ለመንኩት እርሷንም እሻለሁ በህይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ለምን ከሁሉ የሚሻል ነው በእግዚአብሔር ቤት ውስጥ እኖር ዘንድ በእግዚአብሔር ቤት ውስጥ ኖር ዘንድ ምን ትሰራለህ በእግዚአብሔር ቤት ውስጥ ገብተህ ምን ትሰራለህ በላችሁ ዳዊትን ብትጠይቁት ዳዊት ዝግጁ ነው ለመመለስ በእግዚአብሔር ቤት ውስጥ ኖር ዘንድ እግዚአብሔር ደስ የሚያሰኘውን አይ ዘንድ በእግዚአብሔር ቤት ውስጥ ኖራል እግዚአብሔር ደስ የሚያሰኘውን ነገር አይ ዘንድ እግዚአብሔር አይኔን ይከፍተው ዘንድ አብርሃም የሰጣት ያ ወገኖች ሆይ ውሃና ያ ምግብ አለቀ ምድረ በዳ ላይ አለቀ የሰው ነገር አያዘልቅ መቼም ለተወሰነ ጊዜ ነው የሚያስኬደው ካለቀ በኋላ ምድረ በዳ ላይ ልጇን ጥላ ሲሞት አልየው ብላ አንድ ምዕራፍ የሚያክል የድንጋይ ውርወራ ያክል ሄዳ ቁጭ ብላ ማልቀስ ጀመረች አጋር እግዚአብሔር አምላክ በምድረ በዳ ላይ መጣ ክብር ለጌታ ይሁን አሜን እግዚአብሔር አምላክ ቅድም በእህታችን እንደተናገረው በምድረ በዳ ላይ መጣ እንዴች ልጅ ምንድነው ስብከቴን እየቀማችኝ ነው እንዴ ነው ነገሩ ልልቀቅላት እንዴ ብዬ እንደው ስቀልል ነው
እግዚአብሔር አምላክ ወገኖች ሆይ ታውቃላችሁ ስለ አብርሃም ኪዳን ኤሳውን እንኳን ኔዳ ላይ አልጠወው ስለ አብርሃም ኪዳን እግዚአብሔር አምላክ ከአጋር የተወለደውን ምድረ በዳን አልገደለውም ስለ አብርሃም ኪዳን ወገኖች ሆይ የአብርሃም ቤት ውስጥ ኖራለችና አጋር እንኳን የተጣለች አልነበረችም በምድረ በዳ ላይ እግዚአብሔር አምላክ ማንንም አይጥልም አሜን አሜን አይኗ ሲከፈትላት የምድረ በዳው አዛዥ ምንጭን ሲያበልቅ በአይኗ አየች በእግዚአብሔር ቤት ውስጥ ስንኖር ምንድን ነው ወገኖች ሆይ ማየት የምንፈልገው ነገር ብዙ ነገር ውስጥ አልገባም ብዙ ነገር አለ ነገር ግን ወገኖች ሆይ እግዚአብሔር ደስ የሚያሰኘውን ነገር እናይ ዘንድ እግዚአብሔር አምላካችን አይኖቻችንን ይክፈትልን አሜን እግዚአብሔር ደስ የሚያሰኘውን አይ ዘንድ ከዛስ መቅደሱንም እንመለከት ዘንድ እግዚአብሔር አምላክ ወገኖች ሆይ መንገዱ በመቅደሱ ውስጥ ነው አንድ ዘማሪ አሳፍ የሚባል ዘማሪ ወገኖች ሆይ እግዚአብሔር ጠፋበት ከእግዚአብሔር ጋር የኖረ እግዚአብሔር ጠፋበት በባዕድ ምድር እንዴት መዝሙርን ዘምራለን የማረኩን እኮ የእግዚአብሔርን ዝማሬ የፈለጉብን እያለ የተነጫነጨ የኖረ ሰው ለእግዚአብሔር የቀና ቀናተኛ የሆነ ሰው አንድ ቀን በእግዚአብሔር ላይ መከራው ሲጸናበት ማጉረምረም ጀመረ በሌሊት ከልቤ ጋር ተጫወቱ ሰው ከራሱ ጋር ማውራት ይወድ የለ በሌሊት ከልቤ ጋር ተጫወቱ እግዚአብሔር ለዘላለም ይጥላልን ቸርነቱ ሳልቋልን ለልጅ ልጅ እግዚአብሔር በቃ ይሄው ብቻ ነው አገልግሎት ይሄ ብቻ ነው በእግዚአብሔር ቤት መኖር ይሄ ብቻ ነው አለ አንድ ቀን ብድግ አለና ወገኖች ሆይ ሌሊት እኮ ነው በመኝታው ሰዓት በማረፊያው ሰዓት እግዚአብሔር ለዘላለም ይጥላልን ቸርነቱስ ለልጅ ልጅ አልቋልን ምህረቱስ ቸርነቱስ ተቆረጠች በቃ እግዚአብሔር ይሄ ነው አለ ሌሊት ተነስቶ ተነጫነጨ ምክንያቱም እግዚአብሔርን ቢፈልገው እየራቀ በተነጫነጨ ቁጥር እየራቀ ሄደና እግዚአብሔር ጥፍት ሊልበት ሲል ብንን አለ አይ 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 እግዚአብሔር ሆይ የልዑል ቀኝ እንደተለወጠ ያሰብኩት እኔ ነኝ አንተ አትለወጥም አንተ አለህ አቤቱ መንገድህ በመቅደስ ውስጥ ነው አለ ክብር ለጌታ ይሁን አሜን ዛሬም የእግዚአብሔር መንገድ የጠፋባችሁ የእግዚአብሔር መንገድ በመቅደስ ውስጥ ነው ክብር ለጌታ ይሁን አሜን እግዚአብሔር መኖሪያ ሲሆንን በመቅደሱ ውስጥ መንገዱ ወለል ብሎ ይታያል ብዙ ነገር ወገኖች ሆይ አንነካካም እግዚአብሔር በመቅደሱ ውስጥ መንገዱን ሲከፍተው እግዚአብሔር አምላክ ደስ የሚያሰኘውን ስናይ መኖሪያችን የሰራዊት ጌታ እግዚአብሔር ሲሆን ወገኖች ሆይ እዛ ጋ ሁሉ ነገር አለ በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ በምሕረቱ ይሄንን መንፈስ ይስጠን አሜን ይሄ ደግሞ የእግዚአብሔር መንገድ የሚባለው ነገር ወገኖች ሆይ ፈርዶብን የሚገለጠው በመንፈስ ነው በቃ መንፈሳውያን ሲከፈት መንፈሳውያን ሲገለጥ እግዚአብሔር አምላክ በመቅደሱ ውስጥ መንገዱ ደስ የሚያሰኘውን ነገር እግዚአብሔር የሚከብርበትን ነገር ሁልጊዜ መናፈቅ መመኘት ለማድረግ መሮጥ እንጀምራለን እግዚአብሔር አምላክ ይህን መንፈስ ይሙላብን አሜን ይህ መንፈስ ሲመጣ በግድ ቤተ ክርስቲያን መሄድ ያቆምና ገና ከመንጋቱ ቤተ ክርስቲያን በራፍ ላይ ምን ላድርግ ምን ልስራ በምን ላገልግል እንዴት ልውጣ ማለት እንጀምራለን ምክንያቱስ መኖሪያችን የዘላለም አምላክ እግዚአብሔር መሆኑ ገብቶናልና እግዚአብሔር አምላክ ይባረክ አሜን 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 ይሄ ቤተ ክርስቲያን የተባለው እኮ እኔና እናንተ እግዚአብሔር አምላካችን መኖሪያችን ያደረግን በክርስቶስ ኢየሱስ አምነን የዳንን እዚህ ስለተገኘን ነው ይሄ ቤተ ክርስቲያን የተባለው የክርስቲያን ቤቶች የተባለው ስለዚህ ወገኖች ሆይ እግዚአብሔር አምላክ መኖሪያችን ሲሆን በሄድንበት ስፍራ ሁሉ የእግዚአብሔር የአምላካችንን ክንድ ይገለጥብን ዘንድ የእግዚአብሔር ምህረት ይገለጥልን ዘንድ እግዚአብሔር አምላክ ይፈልጋልና በመቅደሱ ውስጥ መንገዱ መሆኑን እንድናውቅ እግዚአብሔር ይርዳን አሜን ክብር ለጌታ ይሁን ሃሌሉያ በመጨረሻም እግዚአብሔር አምላካችን የዘላለም መኖሪያ በመሆኑ ጌታ ኢየሱስ ክርስቶስ እንደዚህ ብሎ ተናገረ እኔ ስፍራ ላዘጋጅላችሁ እሄዳለሁ ከሄድኩ በኋላ ስፍራ አዘጋጅቼ አመወስዳችኋለሁ እመጣለሁ መጥቼ ወስዳችኋለሁ በእኔ ይሁንባችሁ መጥቼ ወስዳችኋለሁ አላቸው ርብሽብሽ ብለው ነበር የማይመጣኝ ይመስላች በቃ መሞቱ ነው በቃ የሚታያቸው የመስቀል ሞት ነው ትንሣኤ የሚባል ቦታ ጋር መድረስ አልቻሉም በሶስተኛው ቀን ይነሳል የሚለው ነገር አይገባቸው መሰቀሉ ይገባቸዋል መሞቱ ይገባቸዋል መሰቃየቱ ይገባቸዋል በሶስተኛው ቀን ይነሳል የሚለው ነገር አይመጣላቸውም
ግዴላችሁም በሶስተኛው ቀን እነሳለሁ ከዛ ወደ አባቴ እሄዳለሁ ከሄድኩ በኋላ ስፍራ አዘጋጅላችኋለሁ ስፍራ ካዘጋጀሁላችሁ በኋላ እመጣለሁ መጥቼ እወስዳችኋለሁ በአባቴ ቤት ብዙ መኖሪያ አለ ማራናታ አሜን አሜን ጌታ ኢየሱስ ይመጣል ይወስደናል ሃሌሉያ አሜን አሜን ራእይ ምዕራፍ 6 ላይ እግዚአብሔር ቃል እንደሚናገር በመጀመሪያው ትንሳኤ እድል ያለው ብፁህ ነው ይላል ብፁዕና ወገኖች ሆይ ያለን እግዚአብሔር መኖሪያችን ሲሆን ነው መኖሪያሽ እግዚአብሔር ነው እህቴ ለምን በብዙ እንታወቃለን ለምን በብዙ እንጨነቃለን ወገኖች ሆይ መኖሪያችን የታመነ ነው ክብር ለጌታ ይሁን አሜን እግዚአብሔር መኖሪያችን እንደሆነ ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 15 ቁጥር 6 ላይ ይኸው መኖሪያችሁ መኖሪያ ልታደርጉኝ ከፈለጋችሁ ቃሎቼ በእናንተ ቢኖሩ እናንተ በእኔ ብትኖሩ ክብር ለጌታ ይሁን ቀላል በጣም ቀላል ነው እግዚአብሔርን መኖሪያ ማድረግ የእግዚአብሔርን ቃል ወስዶ ማስገባትና የእግዚአብሔርን ቃል ማኖር ከዛ በኋላ በቃሉ መኖር ክብር ለጌታ ይሁን አሜን ቃሉን ማስገባት መውሰድና ከዛ በቃሉ መኖር ይሄ ነው መኖር ማለት በእግዚአብሔር መኖር ማለት እንድንነጠቅ የሚያደርገንም ያ ማግኔት ያለው እዚህ ውስጥ ነው ክብር ለጌታ ይሁን አሜን ይሄ ቃል ሲገባ ወገኖች ሆይ መንፈስ ቅዱስ ውስጣችንን ያቀጣጥለዋል ከዛስ ለቤዛ ቀን የታተምንበት የመንፈስ ቅዱስ ኃይል በውስጣችን ይቃትታል ሃሌሉያ አሜን ምንድን ነው የሚቃትተው ወገኖች ሆይ ውሰደኝ እዛ ይሻለኛል ቤት ያስገባኝ እያለ ይቃትታል ከዛ ስንለይ አኑረኝ እዚያ አኑረኝ እድሜ ጨምርልኝ አኑረኝ እንላለን ጳውሎስ ግን ከዛ ስለተላቀቀ ቢሄድ ይሻለኛል ከሁሉ የሚሻል ነው አለ መኖሪያችን የዘላለም አምላክ እግዚአብሔር ነው አሜን ሄዶ አይቶ መጣና አንድ ጓደኛችን እኔም እንደ ጳውሎስ እጄ ማየት ፈልጋለሁ እንደው እግዚአብሔር ቢያረግልኝ አለ ተዘጋጅ አልኩት ለምን ለመወገር ስትቀጠቀጥ ስትወገር ሞተ ተብለ ስትጣል ነው የምትሄደው እንጂ ዝም ብሎ በሰረገላ ወጥቶ ጎብኝቶ መምጣት የለም ወገኖች ታውቃላችሁ ክርስትናችን የከበረ መኖሪያችን ታላቅ እኛ ግን ወገኖች ወየቱ ጋር ነው ያለነው እግዚአብሔር አምላክ ይግለጥልን አሜን ግለጥልን ከዛ ወገኖች ወይ ኮኔክሽኑ ጠንካራ ይሆናል ታውቃላችሁ እግዚአብሔር መኖሪያችን ሲሆን በእግዚአብሔር ስንኖር ወገኖች ወይ ሁለት ነገር ሶስት ነገር ተናግሬ በሁለት ደቂቃ ውስጥ ልጨርስላችሁ አንደኛ ጸሎት ይሰማል ኢየሱስ በዚህ ቦታ ላይ ጸሎታችሁ ይሰማል የምትለምኑት ሁሉ ይደረግላችኋል መኖሪያችሁ ቃሌ ሲሆን ቃሉ በኔ ውስጥ በእናንተ ውስጥ ሲኖር እናንተ በኔ ስትኖሩ አብረን መኖር ስንጀምር ጸሎታችሁ ይሰማል አለ ጸሎታችሁ ይሰማል እግዚአብሔር መኖሪያችን ሲሆን ጸሎታችን ይሰማል ልመናችን ይሰማል የሚሰማ ጸሎት ስለምንጸልይ የማይሰማ ጸሎት ሳይሆን የሚሰማ ጸሎት እግዚአብሔር አምላክ ይርዳን አሜን ክብር ለጌታ ይሁን ከዛ ሁለተኛ ደግሞ ጌታ ኢየሱስ ክርስቶስ እዛው ላይ ነው የሚናገረው በፍቅራችን እንታወቃለን መታወቂያችን ይመለስልናል እግዚአብሔር መኖሪያችን ሲሆን የእግዚአብሔር ቤት መታወቂያ አለው ይሄው ቀበሌ መታወቂያ እንዳለ ሁሉ እዚህም ሀገር መታወቂያ አለ በጣም ኃይለኛ መታወቂያ እንደውም ሀገሩ ሁሉ የሚያውቀው መታወቂያ የሰማይ ኮምፒውተር የመዘገበው መታወቂያችን ደግሞ ፍቅር ይባላል ፍቅር በፍቅራችሁ ያውቋችኋል እንደተባለ ቃሉ በእኛው ሲኖር እኛ በእሱ ስንኖር በፍቅራችን እንታወቃለን መታወቂያችን ፍቅር ይባላል ሃሌሉያ አሜን ክብር ለጌታ ይሁን አሜን አሜን ሃሌሉያ ኢየሱስ ነው ያለው እኔ አይደለም ጌታ ኢየሱስ ነው ያለው በፍቅራችሁ ያውቋችኋል አንድ ጊዜ ኳየሮችን አስተምሬ ስለ ፍቅር አስተምሬ እዛ በኋላ በሚቀጥለው አላለቀም ገና አራት ዙር ነው ያለውና እዛ በኋላ ስለ ፍቅር አስተምሬ አራት ሆነው ተያይዘው ይሄዳሉ እናንተ ከኋላቸው ደግሞ አንድ ሰው ሁለት ሰው እየተንጠባጠቡ ይሄዳሉ እናንተ ተያይዛችሁ አንድ ላይ ስትሄዱ ከኋላ ያሉት እንዴ ስለ ፍቅር አይደለን የሰበከን አሉ አሟሉታ ሙሉ አርጉታ ኳላቹ ያለው ማን ነው? አረ በሰፈር በትውውቅ በመግባባት በቋንቋ በንግግር አይደለም በክርስቶስ ኢየሱስ ሃሌሉያ ማንንም በክርስቶስ ቢሆን አውቃለሁ አለ ክብር ለጌታ ይሁን አሜን በክርስቶስ ኢየሱስ ኳላ ያለውን ማስገቡት አብራቹ ሆኑ ስለ ክርስቶስ መታወቂያው እሱ ነው እነዚህ ጴንጤዎች ናቸው አይላቀቁም ይባላል ድሮ
አይደል? ድሮ በደርግ ጊዜ ካድሬዎቹ የሚለዩን ታውቃላችሁ? የሚያውቁን በምን ነው ታውቃላችሁ? እነዚህ ጴንጤዎች ናቸው፣ ያው ተጣብቀው ነው የሚሄዱት ይሉናል። በጌታ በኢየሱስ ክርስቶስም ያን ፍቅር እግዚአብሔር አምላክ ይመልስልን፣ አሜን። መታወቂያችንስ ነው። ሶስተኛ፣ ደስታችሁም እንዲፈጸም ደስታችሁ ሙሉ እንዲሆን። በጌታ ደስ ይበላችሁ ስለተባለ ደስ አይልም፣ ደስ አይልም፣ ደስ አይልም። በጌታ ደስ ይበላችሁ ስለተባለ ብቻ ደስታ የለም። ይሄ ሲሟላ ወገኖች ሆይ ደስታችን ፍጹም እንዲሆን የእግዚአብሔር ፍቅር በውስጣችን በሙላት ሲገለጥ ያለ ምንም ምክንያት መፋቀር፣ መዋደድ፣ የይቅርታና የአንድነት መንፈስ ሲኖረን በእግዚአብሔር ቤት መኖር እንጀምራለን። ለዚህ ነው ጳውሎስ ለጢሞቴዎስ ይጽፍለት በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ እጽፍልሃለሁ፣ ቤቱም የእውነት አምድና መሰረት ያለው የሕያው እግዚአብሔር ቤተ ክርስቲያን ነው አለ። መኖሪያችን የዘላለም አምላክ እግዚአብሔር ነው። እግዚአብሔር በቤቱ ያኑረን። አሜን፣ አሜን። ክብር ለጌታ ይሁን። አሜን። እግዚአብሔር ይባረክ። ሃሌሉያ። አባታችን ይወደናል። አሜን፣ አሜን። አባታችን ይወደናል። የጠፋውን ልጅ ያ አባት ቆሞ ይጠብቅ ነበረ። እጁን ዘርግቶ አይተኛም። እኔ እንጃ የምሳ ሰዓት ጊዜም ያለው አይመስለኝም። ሁልጊዜ ደጅ ደጅ ያያል፣ ደጅ ደጅ ይመለከታል። ወንድምየው ግን ወገኖች ሆይ ታውቃላችሁ፣ ወንድም የጠፋበት እንኳን አልመሰለውም። እርሻውን ያርሳል፣ ድርሻውን ይዞ ሄዷል። የራሱ ጉዳይ ከዚህ በኋላ ይሄ እኔ ድርሻ ነው ብሎ ነው መሰለኝ አላውቅም፣ ተደላድሎ ተቀምጧል። አባት ግን ደጅ ደጁን ያያል። ፍቅር ወገኖች እስከ መጨረሻው ድረስ ይወዳል። እግዚአብሔር አምላክ ይባረክ። ኢየሱስ ክርስቶስ እኔና እናንተን የወደደን እንደዛ ነው። ኢየሱስ ክርስቶስ ይባረክ። ለዚህ ነው በደጅ ቆሜ ያንኳኳለው፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራትን እበላለሁ፣ እርሱም ከእኔ ጋር እራትን ይበላል አለ። ይሄ ነው ወገኖቹ የፍቅር ማለት፣ ከጌታ ጋር ህብረት ማድረግ፣ መጣበቅ፣ መኖሪያ ማለት ይሄ ነው። አብሮ መኖር ከጌታ ጋር በጌታ በኢየሱስም። ጌታን ደጅ እኛ ቤት ከመሆን እግዚአብሔር ይጠብቀን። አሜን። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እግዚአብሔር ይስጥልኝ። አብረን እንጸልይ። ሃሌሉያ ሺክራዲያናማስ ዴናማራ ባጋስ ኮሮዶሎቦያ ዤሬቤጌስ ኬንደሌቤሬዴኔ ሞሮዶሎቦያ ዴናማያ አንተ የኔ የራሴ የግሌ የኔ ባስጨናቂው ሌት ለእኔ ደርሰ በጨለማዬ ላይ ብርሃን ይብራ ብለ ታሪኬ ለውጠ ታዲያ ልበል እንጂ አንተ የኔ ወራ ባባባ ጋራ ባዳዳ ቦሬ ቤደኔ ሜሴ እንደልቦ ማን ኧረ ማን ማን ይወስድብኛል አንተን ከኔ አንተን ከኔ ማን ኧረ ማን ማን ይወስድብኛል አንተን ከኔ አንተን ከኔ ተማምለህ እኮ ነው የኔ ጌታ በጭንቄ ወለድከኝ በጎልጎታ ዘመኔን በሙሉ ሰጥሃለሁ ለቃልህ ዘላለም እገዛለሁ እገዛለሁ ታዲያ ልዘምር እንጂ ልቀኝ እንጂ ለባለ ውለታዬ ልኖር እንጂ አሃ